በዚህ ቪዲዮ ላይ የዲቪ ሎተሪን እንዴት በቀላሉ ራሳችሁ በትክክል እንደምትሞሉ አሳያችኋለሁ። በጣም ብዙ ሰዎች ዲቪ ሎተሪ ስትሞሉ የምትሳሳቷቸውንም 12 ወሳኝ የሆኑ ስህተቶችንም በዚህ ቪዲዮ ላይ እገልጽላችኋለሁ። በተለይ ደግሞ ፎቶ ላይ በጣም ብዙ ሰዎች ተሳሳታላችሁ። በተጨማሪም ደግሞ ማድረግ ያለባችሁ ሌሎች ወሳኝ ነገሮች ስላሉ እንዳትሳሳቱ ምን ማድረግ አለባችሁ፣ እንዴትስ ነው ዲቪ ሎተሪ የሚሞላው የሚለውን በአጭሩ በዚህ ቪዲዮ አሳያችኋለሁ። ላይክ እያደረጋችሁ ሰብስክራይብ እያደረግን ወደ ቪዲዮ እንገባለን። በዚህ ቪዲዮ ላይ ዲቪ ሎተሪን አብረን እንሞላለን። በአብዛኛው ብዙ ሰዎች ዲቪ ሎተሪ ሲሞሉ የሚሳሳቷቸውንም 12 ወሳኝ መረጃዎችም በዚህ ቪዲዮ አካፍላችኋለሁ። ከዛ በተጨማሪ ደግሞ ዲቪ ላይ ኮመንሊ መጀመሪያው የምትሳሳቱት ነገር ብዙ ሰዎች ሐሰተኛ የሆኑ ሊንኮች ይላካሉ። ዲቪ ሎተሪ በዚህ ሙሉ ተብሎ ትክክለኛውን የዲቪ ሎተሪ መሙያ ዌብሳይት እንመለከታለን። ከዛ በፊት ዲቪ ሎተሪ ለመሙላት ላፕቶፕ ኮምፒውተር ያስፈልጋችኋል። በተጨማሪ በስልካችሁ መሙላት ትችላላችሁ። ነገር ግን እኔ በስልካችሁ ባትሞሉ እመክራችኋለሁ፣ አንዳንድ ጊዜ ስለሚያስቸግር። እኔ የምሞላው እንግዲህ በኮምፒውተር ነው፣ ስለዚህ በስልካችን ነው የምንሞላው የምትሉኝም ከሆነ ትችላላችሁ። የጉግል ክሮም ብራውዘር ላይ በመሄድ ከላይ ያለችውን ኦፕሽን ነክታችሁ ዴስክቶፕ ሳይት የሚለውን በመንካት እኔ እንደምሞላበት አይነት ሳይት ይመጣላችኋል። በተጨማሪ የሚያስፈልጋችሁ እንግዲህ ጉርድ ፎቶ መነሳት ይኖርባችኋል። ይሄ ጉርድ ፎቶ 600 በ600 መሆን አለበት። የፎቶዎቹንም ዲቴሎች አሳያችኋለሁ ማለት ነው። በቀጥታ የዲቪ ሎተሪ ለመሙላት dv.state.gov የሚባለው ዌብሳይት ውስጥ ነው የምትሄዱት። ይሄን ዌብሳይት ሊንኩን እዚህ ዩቲዩብ ዲስክሪፕሽን ላይ አስቀምጥላችኋለሁ። በተጨማሪም ደግሞ ሌሎች ወሳኝ የሆኑ አፕሊኬሽኖች የፎቶአችሁን ለማስተካከልም የሚጠቅሟችሁ የቴሌግራም ቻናሌ ላይ አስቀምጣለሁ። ስለዚህ የቴሌግራም ቻናሉን ጆይን አድርጋችሁት እዛ ላይ ሌሎችን መረጃዎች አስቀምጥላችኋለሁ። ከዛ በፊት ቪዲዮአችን ከመጀመራችን በፊት ከየት እየተከታተላችሁ ነው ያላችሁት? ከኢትዮጵያም ውጪ ያላችሁ ሰዎች አላችሁ። እኔ እየቀረጽኩ ያለሁት ይህንን ቪዲዮ አዲስ አበባ ከሚገኘው ስቱዲዮአችን ነው። ዌልካም ብያለሁ። ስለዚህ ከታች ዲስክሪፕሽን ላይ ያስቀመጥኩላችሁ dvprogram.state.gov የሚለው ዌብሳይት ላይ ትገባላችሁ፣ ወይ ደግሞ ዲቪ ሎተሪ ስትሉ ይሄ ዌብሳይት ይመጣላችኋል። ክሊክ ታደርጉታላችሁ። ስለዚህ እኔ መጀመሪያ ላይ የመጣልኝ እንግዲህ የኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም ዌልካም የሚል ኢንትሪ ኢንስትራክሽኖች አሉት። ኢንስትራክሽኖቹን አንብቤያለሁ። የፎቶ ኢንስትራክሽኖችም አሉት። እነሱንም አንብቤያቸዋለሁ በደንብ። ስለዚህ ነው ለእናንተ ይህንን ቪዲዮ እየሰራሁላችሁ ያለሁት። በቀጥታ ቢጊን ኢንትሪ የሚለውን እጫነዋለሁ ማለት ነው። እሱም በምትጫኑበት ሰዓት የኦቴንቲኬሽን ኮድ የሚል ካራክተሮች ያመጣላችኋል። እንግዲህ በቦቶች እንዳይሞላ ወይም ኮምፒውተሮች እንዳይሞሉ ብዙ ለመከላከል ስለሆነ ሌተሮቹን ትንሽ ጠመም ያደርጓቸዋል። እኔ አሁን ለምሳሌ እዚህ ጋር የመጣልኝ ስላልተመቸኝ ለመቀየር እየሞከርኩ ነው። የሚታየኝን የመጣልኝን እሞላለሁ ማለት ነው። ስለዚህ AWKU4 በጣም አሪፍ ልክ ሆኗል ማለት ነው። ስለዚህ በቀላሉ እንደዚህ መሙላት ትችላላችሁ። በመጀመሪያ እንግዲህ የኢንትራንት ኢንፎርሜሽናችሁ ነው። ዲቪ ስትሞሉ እንግዲህ ለብቻችሁ ለራሳችሁ ወይም ደግሞ በጋብቻ አንድ ላይ ያላችሁ ሰዎች ለቤተሰብ የተለያየ ሆናችሁ ልትሞሉ ትችላላችሁ። እንግዲህ በተለይ ተጋብታችሁ የምትሞሉ ሰዎች የተሻለ እድል አላችሁ ለብቻ ከሚሞሉ ሰዎች ማለት ነው፣ በሚስትም በባልም በኩል ስለሚሆን። የመጀመሪያ እንግዲህ ኢንፎርሜሽን ላስት ኔም እንደ ምሳሌ አድርጌ እኔ እንግዲህ ዲቪ መሙላት አልፈልግም የራሴ ምክንያት ስላለኝ፣ ግን ለእናንተ ለማሳየት ፎርሙን እንጀምረዋለን ማለት ነው። ላስት ኔማችሁ ፈርስት ኔም እንግዲህ ኢትዮጵያ ውስጥ የመጀመሪያ እኛ የምንጠራራበት ስም ነው። ፈርስት ኔማችሁን ታስገባላችሁ። መሀል ላይ ሚድል ኔም የሚለው ደግሞ የአባታችሁ ስም ነው። በመቀጠል ላስት ኔም የአያት ስም ነው። ጾታችሁን ታስገባላችሁ 2 ቁጥር ላይ። ከዛ የልደት ቀናችሁን ታስገባላችሁ ማለት ነው። ብዙ ሰዎች የልደት ቀናቸውን ሲያስገቡ በአማርኛ ነው የሚያደርጉት። ስለዚህ እዚህ ላይ ደግሞ በፈረንጆቹ ካላንደር ስለሆነ የምንሞላው የአማርኛ የልደት ቀንና እዚህ ላይ የምናስገባቸውን እንዳትሳሳቱ ኮንቨርተር አለ ኦንላይን ላይ ዌብሳይት ላይ ገብታችሁ በቀላሉ አሁን በማሳያችሁ ሜታ አፕስ ኢትዮጵያን ካላንደር ኮንቨርተር የሚል። ስለዚህ እዛ ላይ ገብቼ በቀላሉ የኢትዮጵያ አሁን ለምሳሌ መስከረም 1 28 2017 ዓ.ም ላይ ከሆነ በቀጥታ ሲተረጎም በፈረንጅ 10 ኦክቶበር 8 2024 ይሆናል። የተወለዳችሁበትን ዓመተ ምህረት በአማርኛ ያለውን በእንግሊዘኛ በቀላሉ ይቀይርላችኋል ማለት ነው። በእንግሊዘኛ ስል ያው በፈረንጆቹ ካላንደር። ስለዚህ በዚህ መሰረት እንግዲህ አስገባለሁ ማለት ነው። ብዙ ሰዎች የሚሳሳቷቸውን 12 ስህተቶች አሉ ከሪሰርች ሰርተው ማለት ነው። ስለዚህ እነዚህንም በዚህ ቪዲዮ ላይ ጠቅስላችኋል። በጣም ያስገረመኝ ደግሞ
ፎቶ ዝም ብላችሁ ተነስታችሁ ስላስገባችሁ ብቻ አይደለም ማስተካከል ያለባችሁ ወሳኝ ነገሮች አሉ በዛም አሳያችኋለሁ ይሄ ቪዲዮ በእርግጠኛነት እንደሚጠቅማችሁ አውቃለሁ ይጠቅማችኋል ለምትሉት ሰዎችም እንድታጋሩ ላይክ ያላደረጋችሁ ቤተሰቦችም ላይክ ያደረጋችሁ እንድትመለከቱት ጠይቃችኋለሁ ስለዚህ የተወለዳችሁበትን ቦታ ደግሞ ሲቲ where you were born የሚላለ ስለዚህ የተወለዳችሁበትን በርዝ ሲቲ ታስገባላችሁ ከተማውን ብቻ ሌላ ነገር አይጠበቅም ማለት ነው በመቀጠል ደግሞ የተወለዳችሁበትን አገር ታስገባላችሁ ኢትዮጵያ ብያለሁ እኔ የተወለድኩት ኢትዮጵያ ስለሆነ country of eligibility for the DV program ለዲቪ ፕሮግራም የሚፈቀድላቸው አገራቶች አሉ ኢትዮጵያ ከዛ ውስጥ አንዷ ነች ስለዚህ yes ትሉታላችሁ ማለት ነው አንደኛው ከ12ቱ ስህተቱ እዚህ ጋር ነው አገራቸው የማይፈቀድላቸው ግን በሌላ ሀገር የሚሞሉ ሰዎች ካሉ በቀጥታ ይሳሳታሉ ማለት ነው ቀጣይ ሰባተኛ የኢንትራንት ፎቶግራፍ ይላል ፎቶ ነው የምትጠየቁት በጣም ብዙ ሰዎች ፎቶ ብዙ የሚሳሳቱበት እንደሆነ ተረድቻለሁ ስለዚህ በፎቶ ጉዳይ መጀመሪያ ጠየቅኩት ዲቪ ፕሮግራም ፎቶ ሪኳየርመንት ምንድነው አልኩ በጣም ብዙ ከ12 በላይ የሆኑ ቅድመ ሁኔታዎችን አመጣልኝ እዚህ እንደዚህ ዲቴል ውስጥ ከምንገባ በቀላሉ ለዚህ የሚያግዙን ዌብሳይቶች ስላሉ እነሱ እንጠቀማለን ፎቶዎቻችሁ ላይ ሪታቺንግ አያስፈልገውም ይሄ ኤዲት መነካካት የለበትም ይላል ስለዚህ በትክክል ፍለፊታችሁ የታየ ነጭ ባክግራውንድ ሆኖ ጆሮአችሁ ሁለቱም መታየት ያለበት ፎቶ ያስፈልጋል ስለዚህ ፎቶ ቤት ሄዳችሁ ብትነሱ በጣም ቀላል ነው ብዬ አስባለሁ ሌላኛው ወሳኙ ደግሞ የፎቶ ሳይዝ ነው ምን ያክል መሆን አለበት ስለዚህ ፎቶ ሳይዝ ሁለት አለ አንደኛ የፎቶ ሳይዝ 600 ፒክሰል በ600 ፒክሰል መሆን አለበት በመቀጠል ደግሞ የፋይል ሳይዙ የፎቶ ፋይል ሳይዙ ከ240 ኪሎባይት በላይ መሆን የለበትም እነዚህን ኢንፎርሜሽኖች ልብ በሉልኝ ስለዚህ እነዚህን ደግሞ እንዴት እናደርጋለን ካላችሁኝ እኔ ተጠቀምኩት bfunky.com የሚል ዌብሳይት ላይ በቀጥታ ፎቶዬን አስገባሁለትና ፒክሰል ሳይዙ እነሱ በጠየቁት መሰረት እንዲሆን ሪሳይዝ የሚለውን ኦፕሽን ነው የምነካው በመጀመሪያ ኦፕን የምትላለች ስለዚህ ኦፕን የሚለውን ነክቼ ከኮምፒውተር ላይ ነው ፎቶዎቹን ማመጣው ነው ያልኩት ስለዚህ ይሄኛው እዚህ ጋር የምታዩት ዲሲ የሚለው ፎቶ ሪሳይዝ ያልተደረገ ነው 0.98 ሜጋባይት ነው የሚለው እዚህ ጋር ደግሞ የምታዩት መጨረሻ አስተካክዬ ያወጣሁት ነው 148 ኪሎባይት ነው ስለዚህ ከ240 ኪሎባይት በታች ነው ሳይዙ ይቻላል ማለት ነው ይሄንን አብረን እናስተካክለው ማለት ነው የዚህንም ዌብሳይት ሊንክ ቴሌግራም ላይ አስቀምጥላችኋለሁ ስለዚህ bfunky.com ላይ ከገባው በኋላ ሪሳይዝ የምትለዋን እዚህ ጋር ነካዋት ስለዚህ ሪሳይዝ አደርገው ዊድዝ እና ሃይት የሚለው ላይ 600 ፒክሰል ነው ማደርገው ማለት ነው ስለዚህ 600 በ600 ፒክሰል ሆነ ማለት ነው አፕላይ ለዋለው ስለዚህ 600 ፒክሰል በ600 ፒክሰል አደረግነው ማለት ነው በመቀጠል ሴቭ እንለዋለን ሴቭ ስናደርግ እኔ ኮምፒውተር ላይ ነው ሴቭ ማድረግ የምፈልገው ስለዚህ ኮምፒውተር ላይ በመቀጠል ደግሞ እኔ የምፈልገው የፋይል ሳይዝ JPG ነው ስለዚህ JPG አደርገዋለሁ ፋይል ሳይዝ ኳሊቲውን እዚህ ጋር መቀነስ ትችላላችሁ ሳይዙን እያያችሁት ማለት ነው ለማሳነስ ከ240 ኪሎባይት በታች ከሆነ ምንም ችግር የለም 99 አረኩት 97 ሴቭ ለዋለሁ ማለት ነው ሴቭ በመለው ሰዓት በቀጥታ ኮምፒውተር ላይ ሴቭ ማድረግ ያስችለኛል ስለዚህ የፎቶግራፍ ህጎቹ እነዚህን ይመስላሉ በመቀጠል እንግዲህ የዲቪ ፎርማችን ጋር እንመለስና ፎቶ choose new ፎቶ የሚለውን እናስገባለን እዚህ ጋር ምን ይላል እነሱ ካስቀመጡት ህጎች ጋር የማያከብሩ ከሆነ በቀጥታ ዲስኳሊፋይ ይደረጋል ማለት ነው ዲቪ መሙላት የምትችሉት ደግሞ አንድ ጊዜ ብቻ ነው ካልሆነ ለሚቀጥለው አመት ነው የምትሞሉት ስለዚህ የፎቶ ምሳሌውን ማስቀምጦላችኋል ፎቶ የምትነሱት ከ6 ወር አሁን ለምሳሌ ዛሬ ለምሞላው ከ6 ወር በፊት ያልሆነ ፎቶ ነው ማድረግ ያለብኝ ስካን ማድረግ ከፈለጋችሁ ዲጂታል ስካነሮችን እንድትጠቀሙ ያ ማለት ፎቶ ባታነሱት ይመከራል ያለ ነው ስለዚህ choose ፎቶ ለዋለሁ እኔ ከዚህ ጋር መርጥና አሁን እዚህ ለዲቪ ፎቶ ያዘጋጀሁት ፎቶ አለ 600 ፒክሰል በ600 ሆነ ከ240 ኪሎባይት በላይ ያልሆነ ስለዚህ እሱን ክሊክ አደርጋለሁ ማለት ነው ስለዚህ በቀጥታ አስገባሁ የዲቪ ፎቶ ስምንተኛ ደግሞ ሜሊንግ አድሬስ ነው ዲቪ ሎተሪው የሚደርሳችሁ ከሆነ በምን አድራሻ ያገኙአችሁ ኢን ኬር ኦፍ የሚለው ኦፕሽናል ነው ኦፕሽናል ከሆነ ባትሞሉትም ችግር የለውም ያ ማለት ለሰው ወይም በሰው አድራሻ የምትቀበሉ ከሆነ ነው ይሄን የምታደርጉት አድሬስ ላይኗን ኦሬዲ እንሞላለን አዲስ አበባ አልኩት ሰብሲቲያችሁን ማስገባት ትችላላችሁ እዚህ ላይ ከተማችሁን ታስገባላችሁ ዲስትሪክት ካንትሪ ፕሮቪንስ ምናምን ስቴት ለምሳሌ አዲስ አበባ ለማለት እዚህ ጋር ስለዚህ አዲስ አበባ ፖስታል ኮድ ዚፕ ኮድ እንግዲህ አዲስ አበባ ላይ 1000 ነው ብዙ ጊዜ
ከሌለ ደግሞ አንዳንድ ቦታዎች ላይ ጉግል አድርጋችሁ ያላችሁበትን ከተማ ፖስታል ኮዶች ማስገባት ትችላላችሁ። ወደ 9 ቁጥር ስንሄድ ኢትዮጵያ ሀገራችንን ነው። አሁን ላይ የት እየኖራችሁ ነው? ሌላ ሀገር ልትኖሩ ትችላላችሁ ኢትዮጵያ ሆናችሁ። ስለዚህ እሱን ታስገባላችሁ። በመቀጠል ስልክ ቁጥራችሁን ታስገባላችሁ። ከዛም በመቀጠል ደግሞ የኢሜል አድራሻችሁን ትክክለኛ የሆነ ታስገባላችሁ ማለት ነው። ስለዚህ እዚህ ጋር የሞላናቸውን ኢንፎርሜሽኖች በአጠቃላይ ድጋሚ ደጋግማችሁ እያያችሁ የስፔሊንግ ስህተት እንደሌለ፣ የኢሜል አካውንት ስህተት እንደሌለ፣ አድራሻችሁ ስህተት እንደሌለ መመልከት ይኖርባችኋል። what is the highest level of education you achieved የትምህርት ደረጃችሁን ነው የሚጠይቀው እዚህ ላይ። ስለዚህ የትምህርት ደረጃችሁን ታስገባላችሁ። ሃይ ስኩል ላይ ከሆናችሁ፣ የመጀመሪያ ደረጃ ከሆናችሁ፣ ዩኒቨርሲቲ ከጨረሳችሁ፣ ዲግሪ ከሆነ ያላችሁ ለምሳሌ እኔ ዩኒቨርሲቲ ዲግሪ ነው ያለኝ ስለዚህ ዲግሪ ለዋለው። ከረንት ማርሻል ስታተሳችሁ እዚህ ላይ የምትሞሉት ኢንፎርሜሽኖች በአጠቃላይ እጅግ በጣም ትክክለኛ መሆን አለባቸው። ያለበለዚያ በጣም ከባድ ነው። በቀላሉ ለሪጀክሽንም በኋላ ዲቪውንም ካገኛችሁ በኋላ መሄድ ላይ ፈቀድላችሁ ይችላል። ዲቪ ስለሞላችሁ ብቻ 100% አይደለም። እዚህ ጋር የሞላችሁ ኢንፎርሜሽኖች ለኦፊሰሮች ኤምባሲ ገብታችሁ አስረድታችሁ አሳይታችሁ የተሳሳተ ነገር እንደሌለ ማሳየት ስላለባችሁ ማለት ነው። ስለዚህ እዚህ ጋር የከረንት ማርሻል ስታተስ ካገባችሁ፣ ካላገባችሁ፣ ዳይቮርስ ካደረጋችሁ ወይም ከተፋታችሁ፣ ባሎቻችሁ ወይም ሚስቶቻችሁን በህይወት ከሌሉ፣ በቀላሉ ደግሞ የተፋታችሁ ወይም ሊጋሊ ሰፓሬትድ ከሆናችሁ ያላችሁበትን ስታተስ ታሳያላችሁ። ነምበር ኦፍ ችልድረንን በትክክል መጠቀስ አለበት። እዚህ ጋር ከ12ቱ እንግዲህ በኋላ ከምጠቅስላችሁ ነገሮች ላይ ነምበር ኦፍ ችልድረንም ላይ 0 ማለት እችላለሁ እኔ ልጅ ስለሌለኝ በዚህ ሰዓት። ስለዚህ አሁን እዚህ ጋር እኔ አሁን የማሳስተው ኢንፎርሜሽን ብዙዎቻችሁ የተሳሳተ ኢንፎርሜሽን ካስገባችሁ ምን ይደረጋል ማለት ነው? ከላይ ኢረር ያመጣላችኋል ማለት ነው። ስለዚህ ኢረር እንዳይመጣባችሁ ነው ማድረግ ያለባችሁ። ኢንፎርሜሽናችሁን ደጋግማችሁ ቼክ ታደርጉታላችሁ ማለት ነው። ስለዚህ ኮሬክሽናችሁን ለማየት ከሞላችሁ በኋላ እዚህ ጋር ያመጣላችኋል። 1 ቁጥር ላይ ሞላችሁትን 2 ቁጥር 3 ቁጥር በደንብ ቼክ ታደርጋላችሁ። ፎቶግራፉም ልክ ነው ብሏል። ልክ ካልሆነ ራሱ እዚህ ጋር ቀይ ያመጣበታል ማለት ነው። ሜሊንግ አድሬሳችሁን ሁሉንም አስቀምጧል ማለት ነው። ስልክ ቁጥራችሁንም ኢሜል አድሬሳችሁንም ሁሉንም ኢንፎርሜሽኖች አስቀምጦላችኋል። ስለዚህ ዲቪውን በዚህ መልክ ሰብሚት ካላችሁት ይላካል ማለት ነው። ሰብሚት ካላችሁት በኋላ እንግዲህ ሰክሰስ የሚል ያመጣላችኋል። ስማችሁን ያመጣል፣ ኮንፈርሜሽን ነምበር ያመጣል። በጣም ወሳኙ ኢንፎርሜሽን እዚህ ጋር ነው። ዲቪ ሎተሪያችሁን ከሞላችሁ በኋላ ኮንፈርሜሽን ነምበር ያመጣል። ያቺን ኮንፈርሜሽን ነምበር በኋላ ዲቪ በሚወጣበት ሰዓት የምታዩበት ነምበር ነው። ስለዚህ እሱን በጭራሽ መሳሳት የለባችሁም። ሴቭ ማድረግ ማለት ነው። ወረቀት ላይ ጻፉት ወይም ለሰው ላኩት። እቺን ቁጥር ሴቭ እንድታደርጓት እጠይቃችኋለሁ ማለት ነው። ስለዚህ ኮንፈርሜሽን ነምበራችንን በደንብ ኮፒ አድርገን እንይዛታለን ማለት ነው። ዲቪ ሎተሪያችንን በዚህ መልኩ መሙላት ትችላላችሁ። ከዚህ ውስጥ እንግዲህ ዲቪ ሎተሪ ስትሞሉ የተቸገራችሁበት ነገር ካለ ኮሜንት ላይ አስቀምጡልንና ሌሎች ሰዎችም እንግዲህ ዲቪ ሎተሪ የሞሉ ሊያግዟችሁ ይችላል ማለት ነው በዚህ ኮሜንት ሴክሽን ላይ። ግን እንደዚህ አይነት ሀሳቦችን ለመለዋወጥ ደግሞ የቴሌግራም ኮሚኒቲ ስላለ እዛም ላይ ጆይን አድርጋችሁ እንደዚህ አይነትም ወሳኝ መረጃዎችን ማግኘት ትችላላችሁ። እንግዲህ አብረን የሞላነው ወሳኝ ኢንፎርሜሽን ነው ብዬ አስባለሁ። ስለዚህ ለወዳጅ ለዘመዶቻችሁ ሼር በማድረግ እንዲጠቀሙ መሙላት ከፈለጉ ማድረግ ትችላላችሁ። በመቀጠል እንግዲህ 12 ስህተቶች ሰዎች የዲቪ ሎተሪ ሲሞሉ የሚሳሳታቸውን እንመለከታለን። ዲቪ ሎተሪ በአንድ ዓመት ውስጥ አንድ ጊዜ ብቻ ነው መሞላት የሚችለው። ደጋግማችሁ መሙላት አትችሉም ማለት ነው። ደጋግመን ከሞላንስ ምን ችግር አለው ካላችሁ ዲስኳሊፋይ ትደረጋላችሁ። በመቀጠል ደግሞ ሮንግ ፎቶ ሰብሚሽን ይለዋል። 6 ወር ያለፈው ፎቶ ከዛ በኋላ ደግሞ 600 በ600 ያልሆነ በመቀጠል ከ240 ኪሎ ባይት በላይ ፋይል ሳይዙን የማያሟላ ከሆነ፣ በመቀጠል ደግሞ ፋሚሊ ሜምበሮቻችሁን ማታጠቃልሉ ከሆነ፣ በአምስተኛ ደረጃ ደግሞ ራሳችሁ አፕላይ ብታረጉ ይመከራል። በተለይ ኢንተርኔት ቤቶች ውስጥ ምናምን በሚሞላ ሰዓት ከተሞላ ከመላኩ በፊት እናንተ ማየት አለባችሁ ማለት ነው። ምክንያቱም የእናንተ ኢንፎርሜሽን ነው፣ የእነሱ ጉብዝና ላይ ብቻ አይደለም ዲፔንድ የሚያደርገው። በመቀጠል ደግሞ ዴድላይኖችን ሚስ ማድረግ ነው። ዲቪ ሎተሪ እንግዲህ በሰዓቱ ነው መሙላት ያለባችሁ። ኢንስትራክሽኖቹ እዛ ላይ የተጻፉትን እንግዲህ እኔ አንብቤ ነው ይህንን ቪዲዮ እየሰራሁላችሁ ያለሁት። ስለዚህ ኢንስትራክሽኖች መከተል ይኖርባችኋል ማለት ነው። ብዙ ጊዜ ደግሞ ፌክ ሜሬጆችን ወይም ደግሞ ሀሰተኛ ጋብቻዎች የተለመዱ ናቸው። ስለዚህ በዛም ብዙ ሰው ዲስኳሊፋይ ይደረጋል በየአመቱ ማለት ነው። ስራ ዲቴል ወይም ኢናኩሬት ኤዱኬሽናችሁ ደግሞ አንደኛው ማለት ሃይ ስኩል ብቻ ሆናችሁ ዲግሪ ካላችሁ በኋላ ላይም ስለሚይዟችሁ ቅድም እንዳልኳችሁ በጣም ብዙ ሰዎች የሚወድቁበት አንደኛው ነው። ኢሜል
አድሬሳችሁ የተሳሳተ ከሆነም ደግሞ በኋላ የምታውቁት ሲላክላችሁ በሱ ስለሆነ ከባድ ነው። ስለ ኮንፈርሜሽናችሁ አፕዴት ማግኘት አትችሉም ማለት ነው። ከዛ ደግሞ ኮንፈርሜሽን ነምበር መጨረሻ ላይ ያልኳችሁ እንግዲህ ከሞላችሁ በኋላ ሰክሰስ ይላችኋል። እሱን ከነካችሁ በኋላ ኮንፈርሜሽን ነምበሩ የግዴታ ያስፈልጋችኋል ማለት ነው። ስለዚህ ኮንፈርሜሽን ነምበሩ ወሳኝ ነው። በመቀጠል ኖት ሚቲንግ ኤሊጂቢሊቲ ሪኳየርመንት ነው። ኳሊፊኬሽኑ ማሟላት አለባችሁ ማለት ነው። የሀገራችሁም እንግዲህ እዛ ላይ ኢትዮጵያ ውስጥ ከሆናችሁ ኢትዮጵያ እንግዲህ ዲቪ መሙላት ትችላለች። ሌሎች ሀገሮች መሙላት የማይችሉ ሆነው ግን በሚችል ሀገር ከሞሉ ደግሞ ስህተት ነው፣ ዲስኳሊፋይ ይደረጋል ማለት ነው። እንግዲህ በዚህ ቪዲዮ ላይ የተመለከትነው ዲቪ ሎተሪ እንዴት እንደምትሞሉ ዲቴል የሆኑ ስቴፖችን አይተናል። በምን መልክ ሊንኮቹን አግኝታችሁ መግባት እንደምትችሉ በደንብ አሳይቻችኋለሁ። ሌሎችም ወሳኝ መረጃዎችን በዚህ ዩቲዩብ ቻናል ላይ ታገኛላችሁ። ላይክ፣ ሰብስክራይብ እያደረጋችሁ መልካም ጊዜ ሆነላችሁ። በሌላ ቪዲዮ እስከምንገናኝ